የብልጽግና ፓርቲ የሲዳማ ክልል ጽህፈት ቤት በበንሳ ወረዳ ለአቅመ ደካማ ቤተሰብ የቤት ግንባታ ያስጀመረ ሲሆን በጽህፈት ቤቱ አስተባባሪነት በሸበዲኖና አለታ ወንዶ ወረዳዎች የተገነቡ ቤቶች ርክክብ ተካሂዷል። የጽህፈት ቤቱ ኃላፊ አቶ አብርሃም ማርሻሎ በወቅቱ ባደረጉት ንግግር የህዝብን ችግር ማቃለልን ማዕከል ያደረጉ ሰው ተኮር ተግባራት የፓርቲው የትኩረት አቅጣጫዎች ናቸው ብሏል። በዚህ ሳቤ ህብረተሰቡን በማሳተፍ ባለፈው የክረምትና በጋ ወቅት ከ1300 በላይ የአቅመ ደካማ ቤቶችን በተለያዩ አካላት ተገንብተውና ታድሰው ለነዋሪዎች እንደተላለፈው አስታውሰዋል። መሰል ተግባራት ተጠናክረው እንዲቀጥሉ እየተሰራ መሆኑም ገልጿል። የፓርቲው ሳቤ ሰው ተኮር ሰውን በሰው ላይ በሰው ግንባታ ላይ በሰው ሁኔታ ላይ በሰው ብልጽግና ላይ የሰውን ችግር በማቃለል ላይ ትኩረት የሚያደርግ ፓርቲ ነው። ይሄ በየአመቱ ክረምትና በጋ እየተሰራ እየመጣ ያለ ፕሮግራም ነው። በዚህ መንገድ አምና ላይ ከ1300 በላይ ቤቶች በዚህ መንገድ እየተሰሩ የቀጠሉ ናቸው። ከ1300 በላይ ቤቶች ከተሰሩ በኋላ አሁን ቅድም ስናስመርቃቸው የነበሩ አለታ ወንዶና ሸበድኖ ላይ ስናስመርቃቸው የነበሩ ከዚያ በኋላ የተሰሩ ስራዎች ናቸው። ስለዚህ የሚቆም አይደለም። በዘንድሮ ክረምትም የተለያዩ አካላትን በማስተባበር በችግር ውስጥ ላሉ የህብረተሰብ ክፍሎች ቤቶችን የማደስና በአዲስ መልክ የመገንባት ስራ መጀመሩን አስታውቋል። በዚህ ተግባር ቢሮዎች፣ ባለሀብቶች፣ የሃይማኖት ተቋማት፣ እድሮችና ሌሎች አቅም ያላቸው አካላት የንቃት ተሳትፎ እንዲኖራቸው እየሰራን ነው ብሏል። ሰው ኖሮ ሰው ሆኖ እንዲኖር ይሰራሉ። እድሮች መስራት አለባቸው፣ ባለሀብቶች መስራት አለባቸው፣ ማህበራት መስራት አለባቸው። ይሄን የማድረግ ግዴታ አለባቸው ማለት ነው። ሁሉም ሰው ሀብት ያለው ሁሉም ሰው ይሄን መስራት አለበት፣ ሁሉም ሰው መሳተፍ አለበት ይሄን በዚህ ጉዳይ ላይ የሚል ነው ያለው። ስለዚህ ይሄ በዚህ መንገድ እየቀጠለ ነው። ጽህፈት ቤቱ በበንሳ ወረዳ ቤታቸውን በአዲስ ለመገንባት የጀመረው ስራ ከአንድ ወር በኋላ አጠናቆና የቤት ቁሳቁስ አሟልቶ እንደሚያስረክባቸው አመልክተው በተጨማሪም የወተት ላምና የእንቁላል ዶሮዎችን እንደሚያበረክትላቸውም ገልጸዋል። በጽህፈት ቤቱ የዲሞክራሲ ባህል ግንባታና የሲቪል ማህበራት ዘርፍ ኃላፊ አቶ አክሊሉ አለሙ በህዝብ ውስጥ ያሉ አደረጃጀቶች ለዲሞክራሲ ማበብም ሆነ ለልማት የሚያበረክቱት አስተዋጽኦ ከፍተኛ ነው ብሏል። በክልሉ የሲቪል ማህበራትን በማስተባበር ባለፈው የበጋ ወቅት 7 የአቅመ ደካሞችን ቤት መገንባት መቻሉን ጠቅሰው ሌሎችንም በማሳተፍ ሰው ተኮር የልማት ስራዎች በስፋት እንደሚሰሩ አስረድቷል። በዚህ በጋ ብቻ የዛሬም ቤት ጨምሮ 7 ቤቶችን ሰርተናል ማለት ነው። የንግድ ማህበራት ዘርፍ ምክር ቤት 3 ቤት ሰርቷል። የኮንስትራክሽን ተቋራጭ ምክር ቤት 2 ቤት ሰርቷል። እንዲሁም ደግሞ የወጣቶች ማህበር 1 ቤት ሰርቷል። የስፖርት ፌዴሬሽን ደግሞ 1 ቤት ሰርቷል። ይሄ ማለት ቀላል አይደለም። ሌሎች ደግሞ በዚህ ላይ በጣም መሳተፍ ያለባቸው አሉ። በክልላችን እንግዲህ ሲዳማ ክልል እንደሚታወቀው የቡና አብቃይ አካባቢ ነው። በርካታ ዩኒየኖች አሉ። በዩኒየኑ ብቻ 10 ፌዴሬሽኖች አሉ። እነኚህም በዚህ ውስጥ ቢሳተፉ አንዱ ይሄን ህዝቡን በማስተባበር የሚመጣው የልማት ስራ ለምንገነባው የዲሞክራሲን ስራ ትልቅ አስተዋጽኦ ነው ያለው ማለት ነው። በዚህ መንገድም በአሁኑ ክረምት 4 ቤቶች እንደሚሰሩ ገልጿል። ማህበሩ የጽህፈት ቤቱን ጥሪ በመቀበል 2 አቅመ ደካሞችን ቤት አስገንብተን አስረክበናል ያሉት ደግሞ የሲዳማ ክልል የግንባታ ተቋራጮች ማህበር ፕሬዚዳንት አቶ ሀሳሙ አሪሶ ናቸው። ለሁለቱም ቤቶች ግንባታና ቁሳቁስ ግዢ በማካተት ከ450,000 ብር በላይ ማውጣታቸውንም ጠቅሷል። በአንድ ወር ሰርተን ጨረስ ነው። ለየት የሚያደርገው ነገር ሸበዲኖ ላይ የሰራ ነው። ያው ሁሉንም የተሟላ ነገር ነው የተሰራው እዛም። እዚህ ደግሞ ሙሉ ለሙሉ በብሎኬት ነው የተሰራው። ውስጥ ኮርኒስ የተሟላ ነው። የምህንድስናን ተጠቅመናል። ዲዛይን ተደርገዋል። ለዚህ አቅመ ደካማ ቤት መጀመሪያ የነበረውን ሲታዩ በጣም ያሳዝናቸዋል። ውዳቂ ነው። ሰው መግባት አይችልም። ሁለቱም ቦታ አለው። በጣም አስቸጋሪ ነበር። እነኚህን እያየን እኛ ገንዘብ ቢኖረን ትርጉም የለውም፣ ያለንን አዋተን እንስራ በሚል አቅመ ደካሞችን እንርዳ የሚለውን አስተሳሰብ አስፍተን በዛ ደረጃ ነው ስራውን የቀጠል ነው። አሁንም በእቅዳችን ውስጥ በሚቀጥለው ድብል አድርገን ለመሄድ እቅዳለን። በማህበሩ አማካኝነት ቤታቸው በአዲስ መልክ ተገንብቶላቸው ቁልፍ ተረክበው የገቡት የሸበዲኖ ወረዳ ነዋሪ ወይዘሮ ወርቄ ጉጃሞ ቤታቸውን ለማደስ አቅም በማጣት በተለይ በክረምት ወቅት ይቸገሩ እንደነበር ተናግሯል። ልጆቻቸውን እንኳን ለማስተማር ይቸገሩ እንደነበር አስታውሰው ዛሬ ህይወታችን ተቀይሯል፣ ፈጣሪና መንግስታችን እናመሰግናለን ሲሉ ገልጿል። ኩኒ አልባን ምን ከአካሊ አኪሳ ኤና ከዚህ በፊት ቤታችን እጅግ ያረጀ ነበር። የምንገነባበት አቅምም የለንም። በመሆኑም በከባድ ችግር ውስጥ ለመኖር ተገደድን። ዝናብ በጣለ ቁጥር እንሳቀቅ ነበር። ልጆቻችንን እንኳን ለማስተማር እንቸገር ነበር። ይህንን ያሳለፈልን ፈጣሪና መንግስታችንን እናመሰግናለን። በመርሃ ግብሩ ላይ የፓርቲው ከፍተኛ አመራር አካላት፣ በበጎ ፍቃድ አገልግሎት የተሰማሩና ሌሎች ባለድርሻ አካላት ተገኝተዋል።